Dinner. Ambon dinner merigin, dit nachin zarana choy. Zari. Dit karamachu. Ve mebrat sotasha. Ha, sma. Sezor, sezor, sezor mi yahun non tener. Seamri hi bisma. İyi hun ellenge. Sever mu hanani nesla. Yos babel. Oye net jantan. La derecane. La derecane hi. በጣም ነው የሚያምረው። እንዴት ናችሁ? እንዴት ከረማችሁ? ወደ ገደለው ገባው። ያ መብራት ለመርጥ ነበር የመጣነው አምፖል። እኔ ምንድነው? አምፖል ነው ማቀፍ ማቀፍ። ግን አይናዋጆ ነበር። ምን እንደምንነጥ አማርጡ። አዎ ገባው ነው አማርጡ ነው። ተረጋጋሽ? አዎ በቃ እንግዲህ አይኔ ያረፈበትን ገዝቻለሁ። ይሰማል? እናስመርጣቸዋለን። አዎ ሲሊንጋ እንደመረጥን ገምቱ። አስመርጫቸው እስቲ። ከዚህ ውስጥ መቼም ከሌላ ቦታ እንላችሁ ከዚህ ውስጥ ላቹ ዞረን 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 ቤታችን ገብተናል። ተናንተና መዳዚው ዘዞሩ ለነ የገባ ነው መርጊ በቃ የኔ ምርጫ አይጥማትም እኔ እሷ ምርጫ አይጥመኝም። ተናንተና ዞረት ሄድ ነው ፒያሳ ነበር። አዎ መጋረጃን ፈልጋለን ብለ ለነገሩ የመጋረጃው ነገር ግን የኔና ያንቺ ችግር አይደለም የቁመት ችግር ነው። እልህ ያለብን ይመስል እንግዲህ ቤቱን ሙአጥ ስለነበረስ ቤቱ እና ይሁላችሁ እንግዲህ ዞረን ዞረን ተስማምተን ሁለታችንም አንድ ሐሳብ ላይ ወድቀን ገዝተን መተናል። እንግዲህ ደግሞ ሲገጠም እናሳያችኋለን። አሁን የቤታችን ድባብ ይሄ ነው። እንግዲህ ጊዜያዊ ማረፊያችን ጊዜያዊ ስቱዲዮአችን ይሄ ነው። ጊዜያዊ ማረፊያችን ይሄ ነው። ያቺ ነገር ግን ትንሽ ደብራኛለች። ማን ነው እሷ? ቆጣሪዋ ቆጣሪው ምን ታል ወለዲ ተሸፈን ለና ቆኖ ቆጣሪው ሳጥና አለ የድሮ ቤት ነው አይ ሰናስተዋሶሽ አሁን ቆጣሪው ልቀይረው አይ ሻላ አዲስ ይግባ ከዛ የዛሬ አመት ነው ይሄ የዛሬ አመት ነው ይሄ ይሄ ቆንም ምንም አይደለም ይሄ መብራት ይምጣልን ቆጣሪውን በስርዓቱ እናረጋዋለን ይሄን ይመስላል እንግዲህ ያጠባችንንም እያስተካከልን ነው የመብራታችንን ጉዳይ ጨርሰናል። ያው ቲቪውን ላልቀረም ገብቷል። ግዛ ነው ምንም በቃ ጽድት ጽድት ታረግልና እንደዚህ ብንም በየሜዳ ከምንቀዋለን ብለን ነው አሁን በየሰው ቤት ሄድን እያስቸገረን ነው። ስለዚህ ወደ እንትናችን ንግባ ጊዜያዊ ማረፊያችን ነው ሲያልቅ ደግሞ በደንብ እንትን እንዴት ነው ወይዘሮ ጅጋየው? አቤት ባሰብሽው ጊዜ አለቀልሽ ወይስ እንዴት እየሄደ ነው? ባሰብኩት ጊዜ አላለቀልኝም። ራሴው ነገሮችን አበላሸሁት። ምን ነው ይሄው እንግዲህ የሚያስረግጥ ነገር ይመጣ የለ? አዎ ይሄንን ሳላስጨርስ ሌላ ነገር ውስጥ ገባ። ላሳያችሁ ያላችሁ እንግዲህ ይሄ ደግሞ ጀርባው ነው። ጀርባው ነው። በቃ አስፋውት እኔ ጥፋተኛው ይሄንን ሳልጨርስ ወደዚህ ማምጣቴ። እስኪ ይሄኛውን እንኳን ከዚህ ጋር ነው ያያዝኩት። ያኛውን ደግሞ እናሳያችሁ።
ኮንትራክተሩ አላበላሽም ማለት ነው የሰዓት ቀጠሮ አንዳንዴ አበላሽቷል ኮንትራክተሩ አበላሽቷል አንዳንዴ አረ ያስቆረጥ ያላችሁ ይሄ ደግሞ ሰርቪስ ነው እንዴ ነው ሰርቪስ ነው አንድ መልክ እንዲኖረው ነው አንድ መልክ እንዲኖረው ነው ገና አለ እንጂ እዚህ ጋ ገና ገና እነዚህም ይቀጥላሉ አሁን ገና ገና ይቀጥላሉ እያረፍን ነው የምንሰራው ይሄ ትንሽ ነው የሚቀረው ቁርቋሮ ምናምን ምንድን ነው ውስጡ እየተቆረቆረ ነው ከዛ በኋላ ይመሰላል እንትን ነው ከዛ በኋላ ጅብሰም ይሰራል አለቀ ዛ በሩ መቶ ይጠቀማል የሰርቪስ ቤቱ ጫጫታው እንግዲህ ይሄ ነው የድሮ ኪችናችን የሚሰራው እዚህ ጋር ነበረ አሁን ይሄንን ኪችን አረግ ነው የሰርቪሱ ኪችን በቃኛ የለንም ማለት ነው ኦፕን ኪችን አውትዶር ተቀየረ እዛ ቦታ ሽጋሽከና እሱ እስኪሰራ ነው እንትናችንን ዩቲዩባችን ራሱ ወደኋላ ይቀረብን ለዚህ ነው የጠፋ ነው እያለን ነው ለዚህ ነው የጠፋ ነው ይሄኛውን ለዚህኛው ሰርቪስ ቤት ኪችን ይሆናል ብለን ነው እኛ እስከ በዓል እንጨርሳለን ብለን ነው ተስፋችን ከመድኃኒዓለም ጋር ጸጉርሽ ደግሞ አምሮበታል አሁን ቀለም ይቀባል ፏፏፏ ማለት ነው እዛ ጋ ደግሞ እንትን እየተበውጭ በኩል የሮቶ ነው የሮቶ ማስቀመጫ ነው ሮቶ በፊት ለፊት ነበረ በፊት ያለው ወደ ቆሮ ዙሪያዋለሁኝ በዚች ጋር ጮለቅ እያረግሽ ወደ እኔ መኝታ ቤት ምግብ ስትፈልጊ በዚህ ነው የምትመጪው ኪችን መግባታችን በዚህ ነው ማቀበል ምክንያቱም አንቺ ታዋክኛለሽ አብዙ እና ይኸውላችሁ ዞረን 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 መጣን ይኸውላችሁ አትክልቶች እዚህ ጋር እንደዚህ ተሰብስበዋል በሙሉ አማምረዋላ ምንም አይደለም ገና እንዳትደነግጡ መስታወቱ አልተጸዳም አልተጸዳም እንዲነ ይሄ ጓሮ ነው ጀርባችን ነው አንድ ቀን ደግሞ ቤቱ ሲያልቅ በደንብ እናስጎበኛቸዋለን እዚህ ጋር ራሱ ኮተቱ አልወጣም ዝም ብለን ባለበት ነው የገባ ነው ኮተት እና የገዛናቸው መብራቶች በሙሉ እዛ ጋር ደርድረናቸዋል እስኪ የእናንተ ምርጫ የቱ እንደሆነ ነገሩን ፎቶ አስከንድፈንላቸዋል አደለኛ ፎቶ እናስገባ ከቪዲዮ ላይ ራሱ ምረጥ ያው ግን ኦልሬዲ ተገዝቷል እና ይመስላል ዛሬ ውሏችን ይሄን ነው ትናንትና ሙሉ ይሄ እንደዚህ መዞር ነበረ በቃ ዛሬ መጨረሻ መብራት ነው ስኝ ይገዝቻለሁኝ ደስ ብሎኛል አለቀ ከዛ በኋላ የሚቀረኝ ደግሞ ምንድን ነው ኪችን ካብኔት ነው የሚቀረኝ ወደ ፋርኒቸር ካልሆነ የድሮ ሰርቪስ ቤት ያለውን ኪችን ካብኔት አምጥቼ እዛ ጋር ግርግት አይሆንም ምን ይሆናል ምንም አይሆንም እንደ ራስሽ እኮ ነው እንደ ቤትሽ አሁን ፈርኒቸሮች በጣም ውድ ናቸው አይደል ስለዚህ ምን ወይ በምን እናርገው እንደ ድሮ በእንትን እናርገው ኧረ እግዚአብሔር ያሳካው እሱ ነው ያስጀመረን እሱ ነው የሚያስጨርሰን እንደው ስቀልድ ነው እንጂ እኔ እግዚአብሔር እንደፈለገ ያደርገው ይህንን ቤት ለእሱ ነው የሰጠ ነው በዚህ ተረፈ ዛሬ ውሏችን ይህን ይመስላል ስለተከታተላችሁ እናመሰግናለን በሌላ ቪዲዮ እስከምንገናኝ ቻው ያው እንግዲህ ዘላን ስለሆንን ነው አንድ ቦታ ስላልተቀመጠን ምንም ቪዲዮ ጠፍተናል አልቻልም ለዛ ነው እንዳትረሱን ደውሉልን ቻው እናመሰግናለን እንወዳችኋለን